መጽሐፍ ቅዱስ አዲሱ መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። ጳውሎስ መልዕክት ለተሰሎንቄ ሰዎች። መግቢያ። የተሰሎንቄ መልዕክቶች ዳራ። ወደ ተሰሎንቄ ከተላኩት መልዕክታት ውስጥ ጳውሎስንና የሥራ ባልደረቦቹን የተጓዙባቸውን ቦታዎች ከተሰሎንቄ መልዕክታት ጋር በማዛመድ መመልከት ለምናደርገው ጥናት ጠቃሚ ነው። ጸሐፊው መልዕክቱ የተጻፈበት ጊዜና ቦታ። ጳውሎስ ይህን መልዕክት ቆሮንቶስ በነበረበት ወቅት እንደጻፈው ውስጣዊ ሆነ ውጫዊ መረጃዎች ይመሰክራሉ። በጥንት ቤተ ክርስቲያን የነበሩ ጸሐፊዎችም በዚህ ጉዳይ ላይ ይስማማሉ። ጳውሎስ የሚታወቅበት ባህሪ በዚህ ደብዳቤ ውስጥ ተንጸባርቋል። በመልዕክቱ ውስጥ የተጠቀሱት ታሪካዊ ሁኔታዎች በሐዋርያት ሥራ እና በሌሎች የጳውሎስ መልዕክታት ስለ ጳውሎስ ሕይወት ከተጻፈው ታሪክ ጋር ይስማማሉ። በዚህ መረጃ መሰረት ጳውሎስ የአንደኛ ተሰሎንቄ ጸሐፊ መሆኑን የሚቃወሙ ሰዎች ጥቂት ናቸው። መልዕክቱ እንደ ኤሮፓውያን አቆጣጠር በ51 ዓመተ ምህረት እንደተጻፈ ይገመታል። ለዚህም በግሪክ ሀገር ዴልፊ ከተባለ አካባቢ የተገኘው የጥንት ጽሑፍ አስተማማኝ ማስረጃ ነው። ይህም ጋሊዮስ የተባለ የሮም ቆንስል በተሾመበት በ51 እስከ 52 ዓመተ ምህረት ጳውሎስን በቆሮንቶስ በነበረበት ጊዜ መሆኑ ነው። የገላትያ መልዕክት ከሁሉ አስቀድሞ እንደተጻፈ ከሚሰጠው ግምት በስተቀር ከጳውሎስ መልዕክቶች ሁሉ በቅድሚያ የተጻፈው አንደኛ ተሰሎንቄ ነው። የተሰሎንቄ ከተማና ቤተ ክርስቲያን። የተሰሎንቄ ከተማ በቴርማይክ የባህር ሰላጤ ራስጌ የምትገኝና ከፍተኛ እንቅስቃሴ ያለባት የወደብ ከተማ ነበረች። ተሰሎንቄ በታላቁ በኢግናቲያን መንገድ መገናኛ ላይ ስለምትገኝ የታወቀች የመገናኛና የንግድ ማዕከል ሆና ነበር። 200,000 ሕዝብ ይኖርባት ስለነበር በመቄዶንያ ካሉት ከተሞች ሁሉ ታላቋ እርሷ ናት። የክፍለ ሀገሯ ዋና ከተማም ነበረች። የተሰሎንቄ ቤተ ክርስቲያን ታሪካዊ ዳራ በሐዋርያት ሥራ ምዕራፍ 17 ከቁጥር 1 እስከ 9 ላይ ይገኛል። በዚች ከተማ ጳውሎስ አገልግሎቱን የጀመረው በአይሁድ ምኩራብ ውስጥ ስለነበር በቤተ ክርስቲያኒቱ ውስጥ ጥቂት አይሁድ ይገኙ እንደነበረ መገመት አያዳግትም። ይሁን እንጂ በምዕራፍ 1 ቁጥር 9 እስከ 10 እንዲሁም በሐዋርያት ሥራ ምዕራፍ 17 ቁጥር 4 ላይ የቤተ ክርስቲያኒቱ አባላት በአብዛኛው ከአሕዛብ ወገን ወደ ጌታ የመጡ መሆናቸው ተጠቅሷል። ዓላማው ጳውሎስ በተሰሎንቄ ከተማ ለጥቂት ጊዜ ከቆየ በኋላ በድንገት ከተማዋን ለቆ ወጣ። በዚህ ምክንያት ከአሕዛብ ወደ ጌታ የመጡትን አዳዲስ አማኞች በስደት ውስጥ የሚያጽናናቸው አልነበረም። ጳውሎስ ይህን መልዕክት የጻፈበት ዓላማ በፈተና ውስጥ የነበሩትን አዳዲስ አማኞች ለማጽናናት ነበር። ይኸውም እንደ እግዚአብሔር ፈቃድ እንዲኖሩ መመሪያ ለመስጠት፣ እለታዊ ስራቸውን እንዳያቋርጡ ለመምከር፣ ከክርስቶስ ዳግም ምጻት በፊት ስለሚሞቱት አማኞች የወደፊት ሁኔታ ማረጋገጫ ለመስጠት ነው።
የመጀመሪያው የሐዋርያው ጳውሎስ መልዕክት ወደ ተሰሎንቄ ሰዎች ምዕራፍ 1 ከጳውሎስ ከሲላስና ከጢሞቴዎስ የእግዚአብሔር አብና የጌታ የኢየሱስ ክርስቶስ ለሆኑት ለተሰሎንቄ ሰዎች ቤተክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን። ከእምነት የሆነውን ስራችሁን፣ ከፍቅር የመነጨውን ድካማችሁንና በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘወትር እናስባለን። በእግዚአብሔር የተወደዳችሁ ወንድሞች ሆይ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም። ደግሞ ስለ እናንተ ስንል በመካከላችሁ እንዴት እንደኖርን ታውቃላችሁ። እናንተ እኛንና ጌታን መስላችኋል። ምንም እንኳን ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ከዚህም የተነሳ በመቄዶንያ እና በአካያ ለሚገኙ ምእመናን መልካም ምሳሌ ሆናችኋል። የጌታ ቃል ከእናንተ ወጥቶ በመቄዶንያ እና በአካያ መሰማቱ ብቻ ሳይሆን በእግዚአብሔር ያላችሁ እምነት በሁሉ ቦታ ታውቋል። ስለዚህ እኛ በዚህ ጉዳይ ላይ ምንም መናገር አያስፈልገንም። በእንዴት ያለ አቀባበል እንደተቀበላችሁንና ሕያውና እውነተኛ የሆነውን አምላክ ለማገልገል ከጣዖታት ወደ እግዚአብሔር እንዴት እንደተመለሳችሁ እነርሱ ራሳቸው ይናገራሉ። ደግሞም ከሙታን ያስነሳውንና ከሰማይ የሚመጣውን ልጁን ከሚመጣውም ቁጣ የሚያድነንን ኢየሱስን እንዴት እንደምትጠባበቁ ይናገራሉ። የመጀመሪያው የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2 ወንድሞች ሆይ ወደ እናንተ የመጣነው ለከንቱ እንዳልሆነ እናንተ ራሳችሁ ታውቃላችሁ። እንደምታውቁት ከዚህ ቀደም በፊልጵስዩስ መከራ ተቀብለን ተንገላታን። ነገር ግን ብርቱ ተቃውሞ ቢደርስብንም እንኳን የእግዚአብሔርን ወንጌል ለእናንተ እንደምናበስር በአምላካችን ድፍረት አገኘን። የምናቀርበው ልመና ከስህተት ወይም ከክፉ ዓላማ ወይም እናንተን ለማታለል ከመፈለግ የመነጨ አይደለም። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እናገራለን። ይህንንም የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አይደለም። የሽንገላ ቃል ከቶ እንዳልተናገርም ወይም ስስትን ለመሸፈን ብለን አስመሳዮች እንዳልሆንን ታውቃላችሁ። ለዚህም እግዚአብሔር ምስክራችን ነው። ከእናንተም ሆነ ከሌሎች ከማንም ከሰው የሚገኝ ክብር አልፈለግንም። የክርስቶስ ሐዋርያት እንደመሆናችን መጠን ሸክም በሆነባችሁ ነበር። ነገር ግን እናት ልጇን እንደምትንከባከብ እኛም በመካከላችሁ በየዋህነት ተመላለስን። የእግዚአብሔርን ወንጌል ብቻ ሳይሆን ሕይወታችንን ጭምር ልናካፍላችሁ ደስ እስከሚለን ድረስ ወደድናችሁ። ምክንያቱም እናንተ በእኛ ዘንድ ተወዳጆች ነበራችሁ። ወንድሞች ሆይ ጥረታችንና ድካማችንን ታስታውሳላችሁ።
በማንም ላይ ሽክም እንዳንሆን ለሊትና ቀን እየሰራን ወንጌል ሰበክንላችሁ። በእናንተ በመታመኑት መካከል ሳለን እንዴት በቅድስና በጽድቅ እንዲሁም ያለ ነቀፋ ሆነን እንደኖርን እናንተም እግዚአብሔርን ምስክሮች ናችሁ። አባት ለገዛ ልጆቹ እንደሚሆን እኛም ለእያንዳንዳችሁ የቱን ያህል እንደሆንን ታውቃላችሁና ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትኖሩ ዘንድ አበረታታናችሁ፣ አጽናናናችሁ፣ አጥብቀን ለመናችሁ። ከእኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በምታምኑት ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ያለማቋረጥ እናመሰግናለን። ወንድሞች ሆይ በክርስቶስ ኢየሱስ ያሉትን በይሁዳ የሚገኙትን የእግዚአብሔርን አብያተ ክርስቲያናት መስላችኋል። እነዚያ ከአይሁድ መከራ እንደተቀበሉ እናንተም ከገዛ ወገኖቻችሁ መከራን ተቀብላችኋል። እነርሱ ጌታ ኢየሱስንና ነቢያትን ገደሉ፣ እኛንም አሳደዱን፣ እግዚአብሔርንም ደስ አላሰኙትም፣ የሰውም ሁሉ ጸር ሆኑ። ይኸውም ይድኑ ዘንድ ለአሕዛብ እንዳንናገር ለመከልከል ነው። በዚህ ሁኔታ ኃጢአታቸውን ሁልጊዜ በራሳቸው ላይ እስከ መጨረሻው እያከማቹ ይሄዳሉ። ቁጣውም በእነርሱ ላይ ያለ ልክ መጥቷል። ነገር ግን ወንድሞች ሆይ እኛ በልባችን ሳይሆን በአካል ለጥቂት ጊዜ ከእናንተ ብንለይም ለእናንተ ካለን ታላቅ ናፍቆት የተነሳ ፊታችሁን ለማየት ብርቱ ጥረት አደረግን። ወደ እናንተ ለመምጣት ፈልገን ነበር። በተለይም እኔ ጳውሎስ ብዙ ጊዜ ሞክሬ ነበር፣ ነገር ግን ሰይጣን አዘገየኝ። ጌታችን ኢየሱስ ሲመጣ በእርሱ ፊት ተስፋችን ወይም ደስታችን ወይም አክሊላችን ማን ነው? እናንተ አይደላችሁምን? በእርግጥ ክብራችንም ደስታችንም ናችሁ።